ጠቅላይ ሚኒስትር አብይ አህመድ ያቀረቡት የሰላም ጥሪ ግጭቶችን በማስቆም ወደ ልማት ለመሰለፍ እድል የሚሰጥ መሆኑን አሚኮ ያነጋገራቸው በሰሜን ጎንደር ዞን የደባርቅ ከተማ ነዋሪዎች ተናገሩ። መንግስት ከህብረተሰቡ የሚነሱ የልማትና የመልካም አስተዳደር ጥያቄዎችን ደረጃ በደረጃ እንዲመልስም ነዋሪዎቹ ጠይቀዋል። የነዋሪዎቹ ሀሳብ እንደሚከተለው ይቀርባል። ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ። ሰሜን ጎንደር ደባርቅ ሰላም ወዳድ ሀገር ነው። በጣም ይታወቃል። በተለያየ ችግር ሲጋፈጥ የቆየ ሀገር ነው። አሁን ግን የሚፈልገው ሰላም ነው። የትም ይሁን የትም እኛ የምንፈልገው ሰላም ማለት እስትንፋስ አየር ነው። ስለዚህ አየር ነው በቃ ምንም በላይ ከማንም በላይ ሰላም ነው። አሁን በደባርቅ ስናየው ትምህርት ቤትም አልተዘጋም፣ ዩኒቨርሲቲውም ክፍት ነው። የተለያየ ልማቶች እየተንቀሳቀሱ እናያለን። በደባርቅ ከተማ ያለው ሰላም ባለፈው የነበረው ጦርነት ብዙ ማህበረሰቦቻችን ተጎድተዋል። ብዙ ንብረት ጠፍተዋል። ይህ ንብረት የጠፋው ደግሞ በጦርነት ምክንያት ነው። ስለዚህ ጦርነት መኖር ለእኛ ጠቀሜታ የለውም። ሰላም ካለ ከልጆቻችን፣ ከወንድሞቻችን፣ ከቤተሰቦቻችን አጠቃላይ በደስታ በሰላም መኖር እንችላለን። ሰላም ከሌለ ግን አስቸጋሪ ነው። ጦርነት ካለ ገበሬው አርሶ ማብላት አይችልም። እኛን ካልታረሰ ደግሞ ምርት ካልተመረተ ማህበረሰቡ መመገብ አይችልም። ስለዚህ ሰላም ካለ ሁላችን ወጥተን ገብተን ሰርተን መብላት እንችላለን። አካባቢያችን ደባርቅ ሰላም ነው። ጥሩ የሰላም ሁኔታ አለ። በማንኛውም መሰረተ ልማት እንቅስቃሴና በትምህርት በጤና ብሎም በተለያዩ ነገሮች ላይ ከፍተኛ የሆነ ሰላም በመኖሩ ጥሩ የሆነ እንቅስቃሴ ከወትሮ ያልተለየ እንቅስቃሴ ነው ያለው። ይሄ ሁኔታ ደግሞ እንዲቀጽል እንፈልጋለን። በትናንቱ የሰሜን ጦርነት እኛ ከተማ ድረስ በጣም ከፍተኛ የሆነ ችግርና ውጥረት ነው የነበረው። ከማይጸምሪ ከተከዜ ማዶ እስከ አድርቃይ ዘሪማ ድረስ ያሉ ወገኖቻችን እዚህ የቆዩበት ሁኔታ ሁሉ እናስታውሳለን እና በዛ ላይ የነበሩ መሰረተ ልማቶች ጠቅላላ ለሕዝብ አገልግሎት የሚሰጡ መሰረተ ልማቶች ውድመት ደርሶባቸዋል። ስለ አማራ መብት፣ ስለ አማራ ዴሞክራሲ የሚታገል ማንኛውም ግለሰብና ቡድን ካረጋ አመራር ስር ሆኖ ህዝቡንና ክልሉን መጥቀም ስለሚችል ይብቃን መገዳደል፣ ይብቃን ጥፋት፣ ይብቃን አላስፈላጊና የማያሻግር ጉዞ። ጠቅላይ ሚኒስትሩም ቢሆን በባህር ዳር መጥተው የነገሩት እንትን ያሉት የሰላም ሁኔታ ያስረዱት ትክክል ነው። እኔ ደግፈዋለሁ። ሰላም በቃ በመገዳደል የሚገኝ ጥቅም የለም። እስካሁን ተገዳሉ በሚሊዮን የሚቆጠሩ ህዝቦች አልቀው ወንድሞቻችን እስካሁን ሳንረዳ ባለንበት እንደገና ጦርነት መክፈት ተገቢ አይመስለኝም። ጥያቄዎች ሊኖሩ ይችላሉ። እነዚህን ጥያቄዎች በመነጋገር በመቀራረብ በመግባባት መፍታት ነው። ስለ ጠቅላይ ሚኒስትሩ የተቀመጠው ሰላም፣ እርግጥ ሰላም ቆንጆ ነው። ሰላም ነው የምንፈልገው አሁንም። ነገር ግን ሰላም ለመኖር ጥያቄው ይታወቃል። መንግስት በአግባቡ ጥያቄ ምላሽ ሊሰጥ ይገባል። ምላሽ ከተሰጠ እኛ መከላከያውም ልዩ ኃይሉ ፖሊሱም የኛ ወንድሞች ናቸው። መንግስት በአሁኑ ሰዓት እያደረገ ያለው የሰላም ጥሪ ጥሩ ነው፣ አግባብነት አለው። ባይሆን ግን መስፋት አለበት። በውይይቱ የፖለቲካ መድረኩ ሰፋ ብሎ ጥሩ የሆነ መደላደል ሊፈጥር በሚችል መልኩ መሆን መቻል አለበት። ዳግም ቁርሾ በማያመጣ ዳግም በማያገረሽበት መልኩ የጸጥታና የሰላም ሁኔታ በመተማመን ደረጃ ላይ ተመሰረተ ውይይት እንዲኖርና የሰላም ጥሪውንም በበረሃ ያሉ ወንድሞቻችን ልጆቻችን ሰምተው ወደ ሰላማዊ መንገድ ቢመጡ ጥሩ ነው የሚል ነገር አመለካከት ያለ። መንግስትም ቢሆን የሚጠየቁ ጥያቄዎች የምን ጥያቄዎች ናቸው? የሀገር ጥያቄ ነው የምን ጥያቄ ነው የሚባለውን ቢጠየቅና በቅርብ ጊዜ የሀገር ሽማግሌዎች ተነጋግረው አገር ሰላም ቢሆን በግጭት የሚገኝ ጥቅም የለም። በሞቱት ሰዎች በጣም እናዝናለን። ኑ ወደ ክልላችሁ ተመለሱ። ከፕሬዝዳንታችሁ ጋር ሆናችሁ ክልላችሁን አልሙ። ሰላማችሁን ጠብቁ። ያን ስታደርጉ እኛም በሙሉ ልብ ከጎናችሁ ሆነን ለክልላችሁ ሰላምና ልማት አብረናችሁ እንሰራለን።